እንደምን ሰንብታችኋል የገድል ቤተሰቦቻችን? በዛሬው መርሃ ግብራችን ስለ ቅድስት ድንግል ማርያም ስደት፣ በስደቷ ወቅት ስለገጠሟት ፈተናዎች፣ እንዲሁም ወደ ሀገረ ኢትዮጵያ መጣ ስለባረከቻቸው ቅዱሳን ቦታዎች የሚያወሳ መርሃ ግብር ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ አብሮነታችሁ አይለየን። የተዘሩ አዝርት በቅለው የተተከሉ አትክልት ጸድቀው አበበው አፍርተው የሚታዩበት የጽጌ ልምላሜ ወቅት በመሆኑ በእደሰብ ያልተዘጋጀውን ውብ የሆነ ልብሳቸውን ተጎናጽፈው የሚመለከታቸውን ሁሉ ትኩረት የሚስቡበት ለአፍንጫ ተስማሚ የሆነውን ጥዑም መዓዛቸውን እንካችሁ ብለው ያለስስት የሚጨሩበት አዕዋፍ ዝማሪያቸውን ከወትሮው በላቀ ሁኔታ የሚያንቆረቁሩበት ንቦች ከአበባ አበባ እየዘለሉ ጣፋጭ ማርን የሚያዘጋጁበት ሁሉ አምሮ ሁሉ ደምቆ አዲስ ሆኖ የሚገኝበት ወቅት በመሆኑ ይህ ጊዜ ወርሃ ጽጌ ዘመነ ጽጌ በመባል ይታወቃል። የሁሉ አስገኝ የሆነውና የዘመነ ጽጌ መሰረቱ ጌታችን መድኃኒታችን ኢየሱስ ክርስቶስም በቤተልሔም በንጉሱ በሄሮድስ ዘመን ተወለደ። ሰባ ሰገልም ሊሰግዱለት ሽተው የተወለደው የአይሁድ ንጉስ ወዴት ነው ብለው ጠየቁ። ሄሮድስ ከርሱ ውጪ ንጉስ የሚባል መኖሩን ባወቀ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስን ሊያስገድለው ወደደ። ሰባ ሰገልም ከሄሮድስ ከተለዩ በኋላ በኮከቡ እየተመሩ ጉዟቸውን ቀጠሉ። ጌታችንን ከእናቱ ጋር የዓለም ገዢ ሆኖ ሳለ በበረት የእሳተ ገሞራን የፀሐይን ልጓም መክፈትና መዝጋት ሲቻለው እንስሳት በትንፋሻቸው እያሞቁት አገኙት። ተንበርክከውም ሰገዱለት። ወርቅ፣ ዕጣን፣ ከርቤ፣ እጅ መንሻ አቀረቡለት። እግዚአብሔር መልአክ ወደ ሄሮድስ እንዳይመለሱ ነገር ግን መንገድ ቀይረው ወደ ሀገራቸው እንዲሄዱ በነገራቸው መሰረት በሌላ መንገድ ወደ መጡበት ተመለሱ። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነስ፣ ሕፃኑንና እናቲቱን ይዘህ ወደ ግብጽ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። ታዲያ ይህ ሽሽት፣ ይህ የስደት ወቅት ዘመነ ጽጌ በመባል ይታወቃል። ጽጌ የሚለው ቃል የግዕዝ ሲሆን አበባ የሚል የአማርኛ ትርጉም አለው። ዮሴፍም በሕልሙ ከመልአኩ እንደተነገረው አህያውንና ስንቁን እመቤታችንን እስከ ተወደደ ልጇ ሶሎሜንም አስከትሎ ጉዞውን ከእስራኤል 3 ዓመት ከ6 ወር እንደሚቆዩባት ወደ ግብጽ ሀገር አደረገ። መንገዳቸውን በእግዚአብሔር መልአክ እየተመሩ ከባዱን የሲናን በረሃ እያቋረጡ ተጓዙ። ሄሮድስ እንዳያገኛቸው በእግዚአብሔር መልአክ እየተመሩ ባልታወቁ መንገዶች መሄድ ነበረባቸው። ለበርካታ ቀናትና ሳምንታት ሸለቆዎችን በመውረድና ኮረብታዎችን እየወጡ ጉዟቸውን ቀጥለዋል። ሽማግሌው ዮሴፍ ከፊት ሆኖ አህያዋን ባልተስተካከለውና ማለቂያ የሌለው በሚመስለው የበረሃ መንገድ ላይ ይመራት ነበር። ሰሎሜም ስንቃቸውን ይዛ ከኋላ ትከተላቸዋለች። እመቤታችን ቅድስት ድንግል ማርያም በበረሃው ወንበዴዎችን ባየች ጊዜም በስደት ከሄሮድስ ጭካኔ ከሀገር ያወጣሁትን ልጄን ይገድሉብኛል ብላ ለልጇ ተጨንቃ መሪር እንባን አልቅሳለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም የመጣው ሸክማችንን ሊሸከም ነውና ውሃውን ለፍጥረታት የሚሰጥ እርሱ ተጠማ። እንስሳትን የሚመግብ እየራበው ምድርን በልምላሜ የሚያለብስ ተራቁቶ የእኛን ከገነት መሰደድ አስወግዶ ከእናቱ ጋር ተሰደደ። ድንግል ማርያምም የአምላክ እናት ሆና ሳለ መከራን ቀመሰች። በመጽሐፈ ስንክሳር እንደተመዘገበው ከሆነም በወርሃ ግንቦት ከዕለቱም በ24ኛው ሀገረ ግብጽ ደረሱ። በግብጽም ባሉ የተለያዩ ከተሞች ተዘዋወሩ። ጌታችን መድኃኒታችን ኢየሱስ ክርስቶስም በተለያዩ ቦታዎች በርካታ ተአምራትን ያደርግ ነበር። አንዳንድ ሰዎች ተቀብለው ሲያስተናግዷቸው፣ ሌሎቹ ደግሞ አሳደዋቸዋል፣ መከራንም አጽንተውባቸዋል። ከምድረ ግብጽ ባልተናነሰ የእናታችን የቅድስት ድንግል ማርያምን ስደት ስናወሳ ልንዘነጋት የማንችላት ሀገር እንዲሁም እናታችን ቅድስት ድንግል ማርያም በኪደተ እግሯ የባረከቻት ሀገር ኢትዮጵያን ነው። ወደ ኢትዮጵያ እንዴት መጣች ቢሉ እናታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ መከራዋን ባጸናችባት ምድረ ግብጽ ለዓመታት ስትቀመጥ፣ በዚህ ሁሉ ጊዜ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሀገር ኢትዮጵያ አቅጣጫ እየዞረ በትምህርተ መስቀል ሀገራችንን ይባርክ ነበር። እመቤታችንም ልጄ ሆይ ማንን እየባረክክ ነው ብላ ብትጠይቀው ጊዜ ጋራና ሸንተረሯ በቅዱሳን የተባረከላት ሲባረክም የሚኖርላት እኔን ሳታይ ያመነች ያንቺን እናትነትና ድንግልና በፍጹም ልቦናዋ የያዘች እናትና ልጅን ሳትለይና ሳትነጥል ለዘላለም የምታመሰግን ሀገር አለች፣ እሷንም እየባረክኩ ነው አላት።
እናታችን ቅድስት ድንግል ማርያምም ይቺ በመድር ያለች የማትመስል ሀገር ከወዴት ናት ይያለች ተማጸነችው። ጌታችን መድኃኒታችን ኢየሱስ ክርስቶስም ደመናን ጠቅሶ ናግራን ደብረ ቢዘን ከዚያም አክሱም አደረሳት። በአክሱም ጥቂት ከቆየች በኋላ ወደ ወልድባ ተጉዛ የመነኮሳይቱን ምግብ ቋርፈን ባርካላችኋለች። ይህ ምግብም በኋላኛው ዘመን ለቅዱሳን መናንያን እንደማርና ወተት እንዲሆንላቸው ቃል ኪዳኑን ሰጥቷቸዋል። በዘመኑ የነበረው ንጉስ ባዚን እመቤታችን ከወልድባ ወደ ጣና ገዳማት መውረዷን በራእይ ቅዱስ ኡራኤል ቢገልጥለት ጊዜ ሲወድቅ ሲነሳ ሲታጠቅ ሲፈታ ከደስታው ብዛት ምድር ጠባው እልፍ ህዝብ አስከትሎ ፈረስ አስጭኖ ሰረገላ አስተናርቶ በታላቅ ክብር ተቀብሏታል። እመቤታችን ቅድስት ድንግል ማርያም ከጣት ቁጥር በላይ በሆኑ አድባራትና ገዳማት ከልጇ ከወዳጇ ጋር በደመና ተጭና እየተዘዋወረች ሀገረ ኢትዮጵያን በአራቱ ማዕዘን በበረከትና በምህረት አጥራላታለች። እመቤታችን ቅድስት ድንግል ማርያም ሀገረ ኢትዮጵያን ከልቧ ብታፈቅር ጊዜ ከልጇ ከወዳጇ የተሰወረ የለምና የእናቱን የልቦና ፍቅር ተረድቶ በእርሱ አንደበት ሀገረ ኢትዮጵያን አስራት ሀገሯ እንድትሆን ቃል ኪዳኑን ሰጥቷታል። ቅዱሳን ጻድቃንም ለሺ ዓመታት እመቤታችንን የተቀበለች ሀገር እመቤታችን የተደሰተችባት ሀገር አለችን እያሉ ሀገረ ኢትዮጵያን ለመርገጥ ከዓለም ጥግ የተሰባሰቡና ሲሰባሰቡ ይኖሩባታል። ሌላኛው የዚህ የወርሃ ጽጌ ጌጥ የሆነው ደግሞ ቅድስት ቤተ ክርስቲያናችን ኃይለ ቃልን ከትርጓሜ ትርጓሜን ከሚስጥር እንዲሁም ደግሞ ሚስጥርን ከዜማ ጋር አስተባብረውና አስማምተው የሚደርሱ ሊቃውንት ባለቤት በመሆኗ በአምስተኛው መቶ ክፍለ ዘመን የተነሳው ታላቁ ሊቅ ቅዱስ ያሬድ አምስቱን ዜማ ሲደርስ በ14ኛው መቶ ክፍለ ዘመን የተነሳው አባ ጊዮርጊስ ዘጋስጫ ደግሞ ሰዓታትን ደርሷል። በዚሁ ዘመን ደግሞ ከአባ ጊዮርጊስ ድርሰቶች ጋር ጥልቅ ፍቅር የነበረው አባ ጽጌ ድንግል ይህንን የስደት ጊዜ በማሰብ መሐሌተ ጽጌ የተባለውን ድርሰት ደርሷል። መሐሌተ ጽጌ ግጥማዊ አካሄድ ያለው ድንቅ ኢትዮጵያዊ ድርሰት ነው። ይህ ድርሰት በማንኛውም ጊዜ የሚጸለይ ቢሆንም በተለየ ሁኔታ በቤተ ክርስቲያን አገልግሎት ላይ የሚውለው ከመስከረም 26 እስከ ህዳር 5 ቀን ድረስ ባለው የእመቤታችን የቅድስት ድንግል ማርያም የስደት ዘመን በሚታሰብበት ወቅት ነው። በዚህ ወቅት በየሳምንቱ እሁድ ሌሊት በሙሉ የእመቤታችንን ከልጇ ጋር ወደ ግብጽ መሰደድና መንከራተትን እያሰቡ የሚደረስ የምስጋና ጸሎት ነው። ይህ ድርሰት በግጥም መልክ የተደረሰ በአብዛኛው 5 ስንኞች ያሉት ሲሆን ብዛቱም 150 ያህል ነው። ፍሬ ከአበባ አበባም ከፍሬ እንደሚገኝ ሁሉ መሐሌተ ጽጌም እመቤታችን ቅድስት ድንግል ማርያምና ልጇን መድኃኒታችንና አምላካችን ኢየሱስ ክርስቶስን በአበባና ፍሬ እየመሰለ የሚያስረዳ ታላቅ ድርሰት ሲሆን ቅድስቲቱን በአበባ ሲመስል የዓለሙን ንጉሥ ልጇን በፍሬ እርሷን በፍሬ ሲመስል ደግሞ የተወደደ ልጇን በአበባ እየመሰለ ይናገራል። በመጨረሻ ግን ያ ሁሉ የመከራና የስቃይ ስደት ሲያበቃ አንቺ ሱላማጢስ ሆይ ተመለሽ ሲል መሐሌ መሐሌ ዘሶሎሞን ተናግሮ የነበረው ትንቢት ይፈጸም ዘንድ ከዚያ ሁሉ መከራና ስደት በኋላ ልጇን ይዛ ወደ ናዝሬት ተመልሳለች። ይህንንም የእመቤታችንን ስደት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ከመስከረም 26 እስከ ህዳር 5 ቀን ድረስ በማህሌትና በመዝሙር ትዘክረዋለች። ካህናቱ በዕለተ ሰንበት ከምሽት ጀምረው በማህሌትና በመዝሙር ምስለ ፍቁር ወልዳን ስዕል ይዘው ቤተ ክርስቲያኑን ይዞራሉ። ይህም የእመቤታችንን ስደት ለማጠየቅ ነው። ሌሎችም እመቤታችን ቅድስት ድንግል ማርያምና ጌታችን መድኃኒታችን ኢየሱስ ክርስቶስ የደረሰባቸውን መከራ ለማስታወስ የፍቃድ ጾም ይጾማሉ። እኛ ክርስቲያኖች በቅድስት ቤተ ክርስቲያን ተገኝተን በመንፈስ የሩቁን አቅርበን የእመቤታችንን ስደት በእምነት እያየን በመሐሌተ ጽጌ ድርሰታችን መልካሟ እርግብ ማርያም ሆይ ንጹሕ ጻዳ ቀይና ብሩህ የሚሆን ልጅሽን ታቅፈሽ ሩህሩህ የሆነ ቅዱስ ሚካኤልና ቅዱስ ገብርኤልን አስከትለሽ ከሐዘናችንና ከችግራችን ታረጋጊን ዘንድ ፈጥነሽ ድረሽልን ልንላት ያስፈልጋል። በቅዳሴያችንም ድንግል ሆይ እርጉም በሆነ ሄሮድስ ዘመን ከልጅሽ ጋር ከሀገር ሀገር ስትሸሺ ከአንቺ ጋር መሰደዱን አሳስቢ። ድንግል ሆይ ከዓይንሽ የፈሰሰውንና በተወደደ ልጅሽ ፊት የወረደውን መሪር እንባ አሳስቢ። ድንግል ሆይ ረሃቡንና ጥሙን ችግሩንና ሐዘኑን ከእርሱ ጋር የደረሰብሽን ጭንቅ ረሃብ መከራ ሁሉ አሳስቢ እንላታለን። በሰማይ ያሉ መላእክት በምድርም የሚኖሩ የአዳም ዘሮች ሁሉ የሚያመሰግኗት በአማላጅነቷ ሁል ጊዜ የማትለየን ከፀሐይ 7 እጅ የምታበራ የብርሃን እናት የሁሉም እመቤት የአምላክ እናት ከተመረጡ የተመረጠች ከተለዩ የተለየች ከተከበሩ የተከበረች እናታችን እመቤታችን ቅድስት ድንግል ማርያም በዚህ መከራዋ በሚታሰብበት ወር የአስራት
ሀገሯን ከመከራ ተጠብቅልን። ወስብሐት ለእግዚአብሔር።